ተማሪዎች እንዴት ናችሁ? በአሁኑ ቪዲዮ ደግሞ ስለ ኦፓዚት ኦፍ አ ነምበር ወይም ስለ ተቃራኒ ቁጥር እንማራለን። ለምሳሌ እቺ ኔጌቲቭ 3 እንያት። እቺ አሁን ኔጌቲቭ 3 ናት አይደለ? እና ከ0 ተነስተን ምን ያህል ስንጓዝ ነው የምናገኛት? ከ0 ተነስተን እዚች ጋር ናት አይደል 0? ከ0 ተነስተን 3 ቦታዎች 1 ሁለት ሶስት ሶስት ቦታዎች ወደ ግራ ስንጓዝ ነው አይደለ ኔጌቲቭ 3ን እናገኛት። ስለዚህ የኔጌቲቭ 3 ተቃራኒ ማን ናት? 3 ናት። ለምን? ኔጌቲቭ 3 ከ0 ተነስተን ወደ ግራ ስንጓዝ ነው እናገኛት። ነገር ግን 3ን ደግሞ ከ0 ተነስተን ወደ ቀኝ ስንጓዝ ነው እናገኛት። 1 ሁለት ሶስት። ስለዚህ የኔጌቲቭ 3 ተቃራኒ ወይም ኦፖዚት 3 ነው ማለት ነው። ስለዚህ የአንድን ቁጥር ተቃራኒ ለማግኘት ምንድን ነው የምናደርገው? ኔጌቲቭን ፖዚቲቭ፣ ፖዚቲቭን ደግሞ ኔጌቲቭ ማድረግ ነው የሚጠበቅብን። በዚሁም አኳያ ለምሳሌ 3 የ3 ተቃራኒ ማን ነው ብንባል ኔጌቲቭ 3 እንላለን። ወይም ደግሞ የ4 ተቃራኒ ምንድን ነው ብንባል ኔጌቲቭ 4 እንላለን። ምክንያቱም ሁለቱም ቁጥሮች ከ0 ያላቸው ርቀት እኩል ነው። ለውጡ ምንድነው? ለውጡ አቅጣጫው ነው። ይሄ በግራ በኩል፣ ይሄ ደግሞ በቀኝ በኩል። ተማሪዎች እንግዲህ የኔጌቲቭ 3 ተቃራኒ 3 ነው ብለናል። የኔጌቲቭ 4 ተቃራኒ 4 ነው ብለናል። የአንድ ተቃራኒስ ምንድነው? የአንድ ተቃራኒ ያው አንድ እዚች ጋር ናት። ስለዚህ የአንድ ተቃራኒ ያው ከ0 ተነስተን አንድ ቦታ ስንሄድ ነው። ስለዚህ በቀኝ በኩል የተጓዝነውን በግራ ስናደርገው የምናገኘው ኔጌቲቭ 1 ነው። ስለዚህ የቁጥር 1 ተቃራኒ ኔጌቲቭ 1 ነው ማለት ነው። በነገራችን ላይ ፖዚቲቭ ቁጥሮችን እንደዚህ አይነት ማለት ነው። ያው እዚህ ጋር ፕላስ የምትለዋን ወይም ደግሞ መስቀል የምትመስለዋን ምልክት አናስቀምጥም። ያው ፖዚቲቭ እንደሆኑ እናውቃለን ማለት ነው።